ሰላም ሰላም ወደ ቻናሌ ተከታታዮች እንኳን ወደ ቲጂ ቢዩቲ ዩቲዩብ ቻናል በሰላም መጣችሁ። ይሄን ቪዲዮ ለማየት ክሊክ ስላደረጋችሁ በጣም አመሰግናለሁ። ዛሬም እንደተለመደው ቪዲዮ አይዲስ ይዤላችሁ መጥቻለሁ። ከሰሞኑ ቪዲዮዎች ሁሉ ለየት ያለ ቪዲዮ ነው። ይሄ ምንድነው? በቤታችን እንዴት አቮካዶ ኦይልን ማዘጋጀት እንደምንችል የሚያሳይ ቪዲዮ ነው። በጣም ቀላል በሆነ መንገድ በሁለት መንገድ ነው የማሳያችሁ። እንደምታውቁት አቮካዶ ለጤናችን ይሁን ለቆዳችን፣ ለጸጉራችን፣ ለውበታችን በጣም አስፈላጊ የሆነ የዘይት አይነት ነውና በገበያ ላይ ግን ዋጋው ውድ ነውና በቀላሉ በቤታችን እንዴት አዘጋጅተን መጠቀም እንደምንችል አሳያችኋለሁ ማለት ነው። ከወደዳችሁት ላይክ አድርጉ እና ደግሞ ይሄን ቪዲዮ ቢያይ ደስ ይለኛል ለምትሉ ሰው ሼር አድርጉላችሁ። እንደዚህ ደግሞ አስተያየትና ሐሳባችሁን ለኔም አስቀምጡልኝ። አዲስ ይሆናችሁ ደግሞ እንኳን ደህና መጣችሁ። Subscribe በማድረግ ቤተሰብ ሁኑ። ይሄ ብቻ አይደለም፣ የተለያዩ ቪዲዮዎችን ለእናንተ ይዤላችሁ መጣለሁ። አሁን ቀጥታ ወደ ቪዲዮ ሄዳለሁ። መልካም ቆይታ። እሺ በመጀመሪያ እንደነገርኳችሁ በሁለት አይነት መንገድ ነው የምናዘጋጀው። እኔ ተላልቅ አቮካዶስ ስለሆኑ በመታየት ያለ ሳይዝ አቮካዶ ነው የተጠቀምኩትኝ፣ አራት አቮካዶ ማለት ነው። ሳይዙ በጣም ትላልቅ ስለሆነ ነው። እናንተ እንደምትፈልጉት የዘይት መጠን ብዛት አቮካዶአችሁን ማብዛትም ማሳነስም ትችላላችሁ። እኔ ለማሳየት ስለሆነ አሁን ያል ባሉኝ አቮካዶች ተቀማለው ማለት ነው። ይሄ ያሳየዋችሁ መጀመሪያ ኦሬዲ ሁለቱን አቮካዶች አዘጋጅቻለሁ። ስለዚህ አሁን ማሳያችሁ ለእናንተ እንደ ምሳሌ እንዲሆናችሁ ነው። ምንም የተለየ ነገር የለም። አቮካዶአችንን ቆርጠን በሳህናችን ላይ እናደርጋለን ማለት ነው። ከዛ በቀጣይነት የምናደርገው አቮካዶአችንን በደንብ አድርገን መፍጨት ነው። እዚህ ጋር ወይ በሹካ ወይ ደግሞ እንደምታዩት ይሄ የድንች መፍጫ ነው፣ ወይ በሱ እንደምንም ብለን በደንብ አድርገን ላም ስኪል ድረስ እንፈጫዋለን ወይም ደግሞ እናለሰልሰዋለን ማለት ነው። እዚህ ጋር በጁስ መፍጫ መጠቀም አይቻልም፣ ምክንያቱም ጁስ ስንፈጭ በአብዛኛው ወደ ውሃነት ስለሚቀይርብን በእጃችን ብንጠቀም ወይም በሹካ ብንጠቀም የተሻለ ነው። ከዛ በምታዩት መልኩ በድጋሚ በሹካ በደንብ አድርጌ አልሚዋለሁ። በሁለት አይነት ዘዴ ስለማሳያችሁ ግማሹን መጀመሪያ አሳያችኋለሁ፣ ግማሹን ደግሞ ቀጥ እያሳያችኋለሁ። እዚህ ጋር እንደምትመለከቱት ቀጥታ የምናደርገው በመጥበሻችን ላይ ነው ማለት ነው። ግማሹን መጥበሻችን ላይ እናደርጋለን። ከዛ ስቶቫችንን ለኩሰን በስቶቭ ላይ ነው ማለት ነው የምንጠብሰው። በዚያን መልኩ ነው የመጀመሪያውን ዘይት የምንሰራው። በተቻለን መጠን እሳቱን ሳይበዛ ቀነስ አድርገን፣ ያው ብዙ ጊዜ ወስዳል፣ ግን ቀነስ አድርገን ጥደን ለረጅም ሰዓት ማማሰል ወይም ደግሞ ከለር እስኪ ቀይር ድረስ ወይም ጥቁር እስከሚሆን ድረስ በደንብ አድርገን እናበስለዋለን። በዚህ አይነት መልኩ ነው ዘይቱን ማግኘት የምንችለው፣ በመጥበሻችን ላይ አድርገን በመጥበስ ማለት ነው። በምታዩት መልኩ አቮካዶ ከለሬ ተቀይሯል፣ ወደ ጠቆር እያለ መጥቷል ማለት ነው። አሁን የሚበቃበት ሰዓት ደርሷል፣ እናወጣዋለን። በምታዩት መልኩ ደረጃ ሲሆን አውጥተን ቀጥታ ወደ ማጥለል ነው የምንሄደው። ለማጥለል የምንጠቀመው ደግሞ የአይቤ የምናጠልበት በጣም ጠባብ ወይም ደግሞ ብዙም ወንፊት ያልሆነ ማጥለያችንን እንጠቀማለን ማለት ነው። በደንብ ዘይቱን እንዲያወጣልን ወይም ደግሞ ዘይቱ ከአቮካዶ እንዲለይ ማለት ነው። በምታዩት መልኩ ጨምቄ ዘይቱን አወጣለሁ። ቀጥታ በቀጣይነት ደግሞ ወደ ሁለተኛ የዙር አሰራር አሳያችኋለሁ ማለት ነው።
በደንብ አቮካዶን ለመለየት ጭም ዘይቱን ለማውጣት በደንብ ፓወር ተጠቅመን መጭመቅ አለብን። እንደምታዩት እኔ እንግዲህ ሁለት የሚያህል አቮካዶ ይሄን ያህል ዘይት ወጥቶልኛል። ይሄ ያው ኤክስትራ ቨርጂን አቮካዶ ኦይል ነው ማለት ነው፣ ሌላ ምንም ነገር ያልተጨመረበት አቮካዶ ብቻውን ዘይቱ ማለት ነው። በሁለተኛነት አሳያችኋለሁ። በቀጣይነት የማሳያችሁ ደግሞ እዚ ላይ ሌላ ዘይቶችን በመቀላቀል አሁን እዚ ጋር የተጠቀምኩት ኦሊቭ ኦይል ነው ማለት ነው። ወደ 5 ወይም ደግሞ 6 የሚጠጋ ማንኪያ ኦሊቭ ኦይል ጨምራለሁ። ቀድሜ እንደነገርኳችሁ እናንተ ከፈለጋችሁ የመጠኑን ለመጨመር የምትፈልጉትን ያህል ዘይት ሳይዙን ወይም አቮካዶን ማብዛት ወይም አሁን በሚታዩት ቪዲዮ ላይ ባለው ሳይዝ መስራት ትችላላችሁ። ከዛ ቀጣዩ ማድረግ የምንችለው ምንድነው? ስቶቫችን ላይ መጣድ ነው። ይሄ የመጀመሪያው ጣውትን ዘይት ነው በቃለ እየገለበትኩ ያለሁትኝ የመጀመሪያው አቮካዶ ብቻ ሌላ ዘይት ያልተጨመረበት ማለት ነው። በቀጣይነት ደግሞ ያው እንደምታዩት ይሄ ኦሊቭ ኦይል ጨመርኩበት። በደንብ እየበሰለ እየተንተከተከ ነው። አሁንም ይሄን በተመሳሳይ ከለሩን እስኪቀይር ድረስ ወይም ደግሞ ጠቆር እስኪል ድረስ ያው አበስለዋለሁ ማለት ነው። ኮኮናት ኦይልን መጠቀም ትችላላችሁ። እኔ ኦሊቭ ኦይል ነው የተጠቀምኩት። ኮኮናት ኦይል መጠቀም ትችላላችሁ፣ ወይም ደግሞ የሱፍ ዘይት ካላችሁ የሱፍ ዘይትም መጠቀም ትችላላችሁ። በምትመለከቱት መልኩ ደርሶ አውጥቼዋለሁ። አሁንም ይሄንን በተመሳሳይ የማጥለያ ላይ አድርጌ ዘይቱን አወጣለሁ ማለት ነው። ይሄንን እንደምትመለከቱት ለምግብ፣ ለጸጉራችን፣ ለገላችን መጠቀምን የምንችለው ዘይት ነው ማለት ነው። ምንም አይነት ነገር የማይጎዳ ነው። ተፈጥሯዊ በሆነ መንገድ እንደዚህ በቤታችን አዘጋጅተን ለምግብነት መጠቀም እንችላለን። እንደዚሁም ለቆዳችን ውበትም የተለያዩ ሎሽናችን ላይ ሚክስ አድርገን መጠቀም እንችላለን ማለት ነው። ይሄን ነው እንግዲህ የማሳያችሁ። ይህንንም በተለያየ በሌላ ቃል አድርግ ያለው እንዲሁም መጠኑን ደግሞ እንደምትፈልጉት እናንተ እንደ ፍላጎታችሁ ማድረግ ትችላላችሁ። በዚህ አይነት መልኩ ይሄ ከኦሊቭ ኦይል ጋር የተቀላቀለው ዘይት ነው። በመጀመሪያ ያሳዩችሁ ደግሞ ብቻውን ከአቮካዶ የወጣ ዘይት ነው ማለት ነው። በዚህ አይነት መልኩ አዘጋጅተን ለጸጉራችን ይሁን ለሰውነታችን እንደዚሁም ደግሞ ለምግብነት መጠቀም እንችላለን። በዚህ አይነት መልኩ በቀላሉ በቤት ውስጥ ማዘጋጀት እንደምንችል አሳያችኋለሁ። ከወደዳችሁት ላይክ አድርጉ። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ። ባባይ